ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ መልካም፣ እናንተም በያላችሁበት የዓለም ዳርቻ ሰላም ሰላም፣ እንዴት ናችሁ? ውድ ዩቲዩብ ቻናል የተከታታዮች ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም ብዝት ይበልላችሁ። ውድ ዩቲዩብ ቻናል የተከታታዮች ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው። ቪዲዮችን ላይክ፣ ሼር፣ ኮሜንት ስለምታደርጉልኝ ከልብ አመሰግናለሁ። እንግዲህ የዛሬው ቪዲዮ ምን መሰላችሁ? በዩቲዩብ ምን ያህል ብር ይከፈላል? የሚከፈላቸውስ ብዙ ብር በኃይለኛው እነማን ናቸው የሚለውን ለማሳየት ነው። ሙሉ በሙሉ ምን ያህል ብር እየተከፈላቸው እንደሆነ በቀን የሚያገኙት ብር እስከ 50 ሺህ እስከ 40 ሺህ ብር በቀን የሚያገኙ ሰው አለ ማለት ነው። እስኪ እንግዲህ ዴይሊ አቬሬጁ መንዝሊ፣ እንዲሁም በአመት ምን ያህል ብር እንደሚሰጣቸው እናያለን ማለት ነው። አሁን ኮምፒውተሬ ላይ ነው ያለሁት፣ ብሮዝ አድርጌ ነው የማሳያችሁ። አንድ ሰው ምን ያህል ብር በቀን እንደሚሰራ በዩቲዩብ ማለት ነው ማየት ይቻላል ማለት ነው። እንዴት አድርጌ እንደማሳያችሁ አብረን የምናይ ነው የሚሆነው ማለት ነው። እንደሚታወቀው ለዚህ ቻናል አዲስ የሆናችሁ ወደ ቻናላችን በተሰብ ሆናችሁ መማማር እንችላለን ማለት ነው። እንግዲህ እዚህ ጋር ቻናላችን ያው ዘዱቲ ብላችሁ ሰርች ብታደርጉ እንደምታዩት እዚህ ጋር ሰብስክራይብ ካላደረጋችሁ ቀይ ሆኖ ይመጣል። ምናልባት ያው በስልክና በኮምፒውተር ሊለያይ ይችላል። ኤኒዌይ እዚች ጋር መታችሁ ሰብስክራይብ አድርጋችሁ የዘዱቲ ቻናል በተሰብ መሆን ትችላላችሁ። እንደምታዩት በጣም እጅግ በጣም ብዙ ቪዲዮዎች አሉ ማለት ነው። እነዚህ ለእናንተ በጣም ጠቃሚ ናቸው፣ ማየት ትችላላችሁ ማለት ነው። ሰብስክራይብ አድርጋችሁ ልክ እዚች ጋር ማለት ነው ሰብስክራይብ አድርጋችሁ ከዛ የደወል ምልክቷን በመጫን ይችን ኦል የምትለውን ጫን ትሏላችሁ ማለት ነው። ኖቲፊኬሽን ወይም እኔ ቪዲዮ ስለቅ ማስታወሻ ለእናንተ ይደርሳችኋል ማለት ነው። እንግዲህ ወደ ዛሬው ልመለስና ወደ ዛሬው ርዕሴ ልመለስና ምንድን ነው የዛሬው ርዕሴ? በኢትዮጵያ ውስጥ በጣም ከፍተኛ ብር ተከፋዮች አሉ፣ ዩቱበሮች ማለት ነው። እነዚህ እነማን ናቸው? ምን ያህል ይከፈላሉ? የምለውን ላሳያችሁ ማለት ነው። እንግዲህ ያው ክሮም ወይም ኦፕራ የምትጠቀሙት የራሳችሁን ብሮዘር ትከፍታላችሁ። እኔ ኦፕራ ነው የምጠቀመው። እናንተ ስልክም ላይ ይሰራል፣ የፈለጋችሁትን ማየት ትችላላችሁ። ልክ እንደምታዩት አሁን ጎግል ላይ ነኝ። ኦፕራ ከከፈታችሁ በኋላ ወይም ክሮምን ከከፈታችሁ በኋላ ቀድሜ እንደነገርኳችሁ ማለት ነው። ስለዚህ ልክ እዚያ ውስጥ ከገባችሁ በኋላ ሰርች ታደርጋላችሁ። ምን ብላችሁ ሰርች ታደርጋላችሁ? እዚ ውስጥ ከገባችሁ በኋላ ምን ብላችሁ ሰርች ታደርጋላችሁ? ሶሻል ብላችሁ እንደዚህ ብላችሁ ሰርች አድርጉ ማለት ነው። ሶሻል ብላን እያላችሁ እዚህ ጋር ሲጨምሩበት ቀጥታ ያመጣላችኋል ማለት ነው። ከዚያ ከዚች ውስጥ ይችን የመጀመሪያዋን ትከፍቷታላችሁ ማለት ነው። ቀጥታ ይህን በምከፍቱበት ሰዓት እንደዚህ የሚል ይመጣላችኋል ማለት ነው። እዚህ ጋር ለምሳሌ የማንን የትኛውን ዩቲዩብ ሊብል ለምሳሌ እኔ የመጀመሪያውን እጅግ በጣም ብዙ ተከፋዩን ዩቱበር ኢትዮጵያ ውስጥ ማለት ነው የአቤል ብርሃኑን ብዬ ሰርች ላድርግ ማለት ነው። እዚህ ጋር ለምሳሌ አቤል ብርሃኑ አቤል ብርሃኑ ብዬ ሰርች ላድርግ ነው ማለት ነው። ምን ያህል ብር እንደሚከፈል ላይ ነው ማለት ነው። እንደምታዩት ሰርች እያደረገ ነው። አቤል ብርሃኑ ብላችሁ ሰርች ስታደርጉ ወይም እዚህ ጋር የእሱን ሊንክ ታመጡታላችሁ ማለት ነው። ተከታይ እንዳለው ማየት እንችላለን ማለት ነው። ምን ያህል ያገኛል፣ በወር ምን ያህል ያገኛል የሚለውን ማለት ነው። ስለዚህ ቀጥታ ይችን ሊንኳን ከላይ ሊንኳን ኮፒ አድርጌ ነው የሚወስደው ይችን ኮፒ አድርጌ እንዲወሰድኩ ልክ እዚህ ጋር ኮንትሮል ፕላስ ቪ አደረግኩ ማለት ነው። ልክ እንደዚህ አድርጋችሁ ኢንተርቱታላችሁ ወይም ሰርች ታደርጉታላችሁ ማለት ነው። ስለ አቤል ብርሃኑ ሙሉ በወር ምን ያህል እየሰራ እንደሆነ አስገራሚ ነገር ነው። ልብ በሉ፣ እንደምታዩት እዚህ ጋር እያንዳንዱ ነገር አስቀምጦላችኋል ማለት ነው። ኢስቲሜት ጊዜ ይህ ሰውዬ በአመት ከ29 ሺህ ብር እስከ 466 ሺህ ዶላር ያገኛል ማለት ነው። በአመት ኢስቲሜት የተደረገው ደረጃው ቢ ፕላስ ነው። እያንዳንዱ ማየት እንችላለን። ለምሳሌ ሲፉል መንዝሊ ስታተሱ ማየት እንችላለን ማለት ነው። ይህ በቀን ምን ያህል እንደሚሰራ ማለት ነው። እንደምታዩት እዚህ ጋር ይህ ሰው እንግዲህ ዴይሊ አቨሬጅ የሚሰራው ከ81 እስከ 1300 ማለት እንግዲህ 81 ብር እስከ 1300 ብር ነው አቨሬጅ የሚወስዱት በቀን አቨሬጅ የሚወስዱት ይህ ሰው 400-500 ዶላር ይሰራል ማለት ነው። ዊክ እንግዲህ እንደምታዩት 567 እስከ 9000 ብር ይወስዳል። የዚህን አቨሬጅ ስታወሩ አልሞስት በ 3000 ብር በወር በሳምንት ማግኘት ይችላል ማለት ነው። በወር 2400 ብር
እንደሚታወቀው ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጋችሁ በተሰብኩ መልካም ጊዜ ቻው።